ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለአርብ ያገኘናቸው ሰባት ዜናዎች ይዘን ቀርበናል። በዚህ ዜና መሰናዶ የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን እንድትቆዩ የጋበዝን አሁን ወደ ዜናዎቹ እናልፋለን። በአፋርና በኢሳ መካከል ዘላቂ የተኩስ አቁም ለማድረግ ስምምነት ላይ ተደረሰ። በሁለቱ ወንድማማቾች ህዝቦች መካከል ለረጅም ጊዜያት እየተፈጠረ ያለውን ደም አፋሳሽ ግጭት በዘላቂነት መፍትሄ ለማበጀት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጀመረውን እንቅስቃሴ በማጠናከር በአፋርና በኢሳ በኩል ታላላቁ ጋዞችና መሪዎች የተሳተፉበት ሰፊ ውይይት በዛሬው ዕለት ሚያዝያ 11 በአናሪ ሆቴል ተከናውኗል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች አማካኝነት በተካሄደው ጥልቅ ውይይት የሁለቱ ወንድማማቾች ህዝቦች ግጭት በዘላቂነት እንዲያበቃ የተኩስ አቁም ስምምነት ለማድረግ በመግባባት ላይ መድረስ መቻላቸውንም ገልጸዋል። የጋምቤላ ክልል ከጸጥታ ጋር በተገናኘ ከሳምንት በፊት በቁጥጥር ስር በዋላቸው ባለስልጣናት ምትክ አዳዲስ ሹመቶችን ሰጠ። የጋምቤላ ክልላዊ መንግስት ባጋጠመው የጸጥታ ችግር ከሳምንት በፊት 14 ከፍተኛና መካከለኛ አመራሮች በቁጥጥር ስር እንዲውሉ ማድረጉ ይታወሳል። በእነዚህ ባለስልጣናት ምትክም 8 ተሿሚዎችን በዛሬው ዕለት ይፋ አድርጓል። በዚህም መሰረት አቶ ባጓል ጆክ የክልሉ ሰላምና ጸጥታ ቢሮ ኃላፊ፣ አቶ ቻሞ ቦንግ የክልሉ ፍትህ ቢሮ ኃላፊ፣ አቶ ቱት ጆክ የክልሉ ገቢዎች ቢሮ ኃላፊ፣ ዶክተር ቾል ኬድ የክልሉ ገጠር መንገዶች ባለስልጣን ዋና ዳይሬክተር፣ አቶ ቾል ማቢል የክልሉ ብዙሃን መገናኛ አገልግሎት ኃላፊ፣ አቶ ጉባይ ጆክ የክልሉ ጤናና ጤና ክትትልና ቁጥጥር አገልግሎት ኃላፊ፣ አቶ ላም ታንግ የክልሉ ስራና ክህሎት ቢሮ የስራ ዘርፍ ምክትል ቢሮ ኃላፊና አቶ ጋትዊች ቢል የክልሉ ውሃ ስራዎች ኮንስትራክሽን ምክትል ስራ አስኪያጅ በመሆን ተሹመዋል። የብልጽግና ፓርቲ የሚዲያ ሰራዊት አባላት በሐሰተኛ መረጃ ስርጭትና አሳሳች የፌስቡክ ዘመቻዎች ላይ ተሳትፈዋል ተባለ። በገዢው ብልጽግና ፓርቲ በተለይም በአዲስ አበባ ከተማ ቅርንጫፍ ጽህፈት ቤት ስር የሚንቀሳቀሱና የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲ አባላት መንግስትን በሚተቹና በሚቃወሙ ግለሰቦች ላይ በፌስቡክ በተደረጉ የሐሰተኛ መረጃ እንዲሁም የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሁፎችና ምስሎች ስርጭት ላይ እንደተሳተፉ ቢቢሲ በምርመራ ያረጋግጫለሁ ሲል ዘግበዋል። የአዲስ አበባ ከተማ አስተዳደር የወረዳ አመራሮችም በፓርቲ የወረዳ መዋቅሮች ትእዛዝ በተለይም የመንግስትን ገጽታ በሰው ሰራሽ መንገድ ለመገንባት ፌስቡክ ላይ በሚደረጉ አሳሳች ዘመቻዎች ላይ እንደሚሳተፉም ምርመራው እንደሚያሳይ ነው የሚዲያ ተቋም የገለጸው። ቢቢሲ ለዚህ ዘገባ በአዲስ አበባ ከተማ የወረዳ አመራር፣ የፓርቲ አባል እንዲሁም በከተማዋና በፌዴራል መንግስት መስሪያ ቤቶች ውስጥ የሚሰሩ የኮሚኒኬሽን ኃላፊዎችና ባለሙያዎች ማነጋገሩንም ጠቅሷል። የፌስቡክ እናት ኩባንያ ሜታ ሐሰተኛ አካውንቶችን በመጠቀም በኢትዮጵያ መንግስት የፌስቡክ ልጥፎች ላይ ብዛት ያላቸው አዎንታዊ አስተያየቶች መሰጠታቸውን በምርመራ እንደደረሰበት አስታውቋል። ሜታ በዚህ ድርጊት ላይ በተሳተፉ ሐሰተኛ አካውንትና ገጾች ላይ እርምጃ መውሰዱንም ገልጿል። የብልጽግና ፓርቲ በበኩሉ የሚዲያ ሰራዊት የሚባል አደረጃጀት አለመኖሩን በመግለጽ ለቢቢሲ በሰጠው የጽሑፍ ምላሽ ጉዳዩን አስተባብሏል። የፓርቲ ዋና ጽህፈት ቤት በተለይ ሐሰተኛ መረጃና የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሑፎችና ምስሎች ተሰራጭተዋል በሚል የተገለጸው ፍጹም ተቀባይነት የሌለው አገላለጽ ነው ማለቱንም በዘገባው ተመላክቷል። ቢቢሲ የብልጽግና ፓርቲ የሚዲያ ሰራዊት አባላት ፌስቡክ ላይ የሚያደርጓቸውን ዘመቻዎች በተመለከተ ምርመራ ያደረግኩት ለሶስት ወር ነው ብለዋል። ዓለም አቀፍ የገንዘብ ድርጅት የኢትዮጵያ ኢኮኖሚ በቀጣይ ፈረንጆች ዓመት በ6.5 ያድጋል አለ። ዓለም አቀፍ የገንዘብ ድርጅት IMF የኢትዮጵያ ኢኮኖሚ በቀጣይ ፈረንጆች ዓመት በ6.5% ያድጋል ብሎ እንደሚጠብቅ አዲስ ይፋ ባደረገው ትንበያ ገልጿል። የአገሪቱ ኢኮኖሚ ከዘንድሮ አንጻር በቀጣይ ፈረንጆች ዓመት መጠነኛ መነቃቃት ያሳያል የሚል ትንበያ እንዳለውም ድርጅቱ ጠቅሷል። መንግስት በበኩሉ በተያዘ 2016 የአገሪቱ ኢኮኖሚ እድገት 7.9% ሊደርስ እንደሚችልም ቀደም ሲል መግለጹ ይታወሳል። የቡድን ሰባት ሀገራት ውጭ ጉዳይ ሚኒስትሮች በኢትዮጵያ ያሉ ውጥረቶች እንደሚያሳስቧቸው ገለጹ። የቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮች በኢትዮጵያ በርካታ አካባቢዎች ይታያሉ ያሏቸው የማያቋርጡና ኃይለኛ ውጥረቶች እንደሚያሳስቧቸው ገልጸዋል። በኢንዱስትሪ የበለጸጉት ሰባት ሀገራት የውጭ ጉዳይ ሚኒስትሮች በኢትዮጵያ ይፈጸማሉ የሚባሉ የሰብአዊ መብት ጥሰቶችና በደሎች ሪፖርቶች ብርቱ ኢኮኖሚያዊ ቀውስና የምግብ ዋስትና እጦት መስፋፋት እንዳሰጋቸውም አስታውቀዋል። ውጭ ጉዳይ ሚኒስትሮቹ በኢትዮጵያ ጉዳይ ስጋታቸውን ያንጸባረቁት በጣሊያኗ ካፕሪ ደሴት ያካሄዱትን ስብሰባ ሲያጠናቅቁ ዛሬ አርብ ምሽት ባወጡት መግለጫ ነው።
ሚኒስትሮቹ በዚህ መግለጫቸው በኢትዮጵያ ፌዴራል መንግስትና በህወሓት መካከል በተፈረመው ግጭት የማቆም ስምምነት አተገባበር ረገድ የተወሰዱ እርምጃዎችን በበጎ እንደሚቀበሉ ገልጸዋል። በሰብአዊ መብቶችና በሲቪል ሰዎች ጥበቃ ውጥረቶችን ለመፍታት በሚደረግ ፖለቲካዊ ውይይት፣ በብሔራዊ ውይይት የሽግግር ፍትህና በግጭት ወቅት ወንጀል የፈጸሙ ተጠያቂ ለማድረግ ተጨማሪና ዘላቂ እርምጃዎች ተግባራዊ እንዲደረጉ አበረታተዋል። በሌሎች የኢትዮጵያ ክፍሎች በመካሄድ ላይ በሚገኙ ግጭቶች የሚሳተፉ ወገኖች በንግግር ሰላም ለማውረድ ተመሳሳይ ቁርጠኝነት እንዲኖራቸውም ጥሪ አቅርበዋል። እስራኤል በኢራን ላይ ያጸፋ ጥቃት ፈጸመች። እስራኤል ባለፈው ቅዳሜ ኢራን ለፈጸመችባት የድሮን እና የሚሳኤል ጥቃት ዛሬ ማለዳ ላይ ያጸፋ ጥቃት መፈጸሟን የኢራን መገናኛ ብዙሃንና የአሜሪካ ባለስልጣናት አስታውቀዋል። ዛሬ አርብ ጎህ ከመቅደዱ በፊት በማዕከላዊቷ የኢራን ከተማ ኢስፋሃን ፍንዳታዎች መሰማታቸውን የኢራን መገናኛ ብዙሃን የዘገቡ ሲሆን የአሜሪካ ባለስልጣናትም ይህን አረጋግጠዋል። እስራኤል በኢራን ላይ የሚሳኤል ጥቃት መፈጸሟን የዩናይትድ ስቴትስ ባለስልጣናት ለአሜሪካው ሲቢኤስ ቴሌቪዥን አረጋግጠዋል። የኢራን መገናኛ ብዙሃን ደግሞ ሶስት የኢራን ድሮኖች በኢራን የአየር መከላከያ ስርዓት መውደማቸውን ገልጸዋል። በኬንያ በደረሰ ሄሊኮፕተር አደጋ የአገሪቱ ኢታማዦር ሹም እና ሌሎች መኮንኖች ሞቱ። የኬንያ ጦር አዛዥ ጀኔራል ፍራንሲስ ኦሞንዲ ኦጎላ በምዕራብ የአገሪቱ ክፍል ይበሩበት የነበረ ወታደር ሄሊኮፕተር ተከስክሶ ህይወታቸው ማለፉን ፕሬዚዳንት ዊሊያም ሩቶ አስታውቀዋል። ኦጎላ ከሌሎች 11 ወታደራዊ መኮንኖች ጋር ሆነው በሄሊኮፕተሩ ሲጓዙ ነው አደጋው የደረሰው። ከአደጋው የተረፉት ሁለት ሰዎች ብቻ ናቸው። ፕሬዚዳንት ዊሊያም ሩቶ ሐሙስ ምሽት በሰጡት ጋዜጣዊ መግለጫ አደጋው ለአገሪቱ ትልቅ ሀዘን ነው ብለዋል። ፕሬዚዳንቱ ቀደም ብለው የአገሪቱ ጸጥታ ምክር ቤት አባላቶቻቸውን ለአስቸኳይ ስብሰባ ጠርተው ነበር። አደጋው የደረሰው ሐሙስ ሚያዝያ 10 2016 ከቀኑ 8 ሰዓት ከ20 ላይ መሆኑን ሩቶ ተናግረዋል። የኬንያ አየር ኃይል የአደጋውን መንስኤ ለማጣራት የምርመራ ቡድን አሰማርተዋል። ውድ አማር ዲጂታል ተመልካቾቻችን ለዛሬ ያዝናቸው 7 ዜናዎች እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም ቆዩ።